አሸባሪው የህወሓት ቡድን የክፋት በትሩን ካሳረፈባቸው የሀገሪቱ ትውልድ መገንቢያ ተቋማት አንዱ የወሎ ዩኒቨርሲቲ ነው። አሸባሪው ወደ ደሴ በሚገባበት ወቅት ከባድ መሳሪያዎችን ወደ ዩኒቨርሲቲው በመተኮስ ህንፃዎች እንዲወድሙ ከማድረግ ባለፈ ወደ ግቢው በመግባት የዩኒቨርሲቲውን ውድ ሀብቶችና የቴክኖሎጂ ውጤቶችን ዘርፏል፣ አውድሟል። የዩኒቨርሲቲው ፕሬዝደንት ዶክተር መንገሻ አየነ በዩኒቨርሲቲው ህንፃዎችና የተሽከርካሪ መለዋወጫዎችን ጨምሮ የአይሲቲ መሰረተ ልማት ላይ ከፍተኛ ውድመት አድርሷል ብለዋል። ቢሮ ውስጥ ያሉ ቁሳቁሶችን፣ ቋሚ እቃዎችን፣ እንደዚሁም የመኪና መለዋወጫዎችንና ተበላሽተው የነበሩ መኪኖችንም ጭምር ነው ያጋዘው። በሶስተኛ ደረጃ በጣም ከባድ ውድመት ያስከተለው ይሄ ኃይል በአይሲቲና በአጠቃላይ በዩኒቨርሲቲያችን መሰረተ ልማት ላይ ነው። ቀደም እንዳልኩት ከባድ መሳሪያ ወደዚህ ሲያስወነጭፍ ነበርና በዛ ምክንያት የወደሙ ቢልዲንጎች አሉን። የአይሲቲ መሰረተ ልማታችን እንዲያው በሀገር አቀፍ ደረጃ በጣም ጥሩ የአይሲቲ ኢንፍራስትራክቸር ከገነቡ ዩኒቨርሲቲዎች ተርታ የሚመደብ ነው ወሎ ዩኒቨርሲቲ። በሁለቱም ግቢ በተለይ በአይኦቲውም በዚህኛው እና በጣም ውድ የሚባሉ ቁሳቁሶች ዴታቤዙ በተለይ የተገነባው እና ኮንትሮል ሩሙ በጣም በተሻሉ ቁሳቁሶች የተገነባ ዩኒቨርሲቲ ነው። ሶሆ የጥላት ኃይል አካባቢው እንደተቆጣጠረ እነዚህን ኢንስትሩሜንቶች ዘርፏል። መዝረፍ ያልቻለውን ቅድም እንዳልኩት ደግሞ ባሉበት አውድሟቸዋል። አሸባሪው ቡድን የሕክምና የተፈጥሮ ሳይንስና የምህንድስና አብያተ ሙከራዎችን እንዲሁም ከውጭ ዩኒቨርሲቲዎች ጋር በመተባበር የተገነቡ ዘመናዊ የቴክኖሎጂ ማዕከላትን ሙሉ በሙሉ አውድሟልም ብለዋል። የእንስሳት ሕክምና ላቦራቶሪዎችን፣ የተፈጥሮ ሳይንስ እና የግብርና ሳይንስ ላቦራቶሪዎችን እንደዚሁ አውድሟል። በኮምቦልቻ ግቢ ቀደም እንዳልኩት የቴክኖሎጂ ግቢ ነው። ትልልቅ የኢንጂነሪንግ ወርክሾፖች ነበሩን። እንደዚሁም የዲጂታል ቴክ ላቦራቶሪ ነበሩን። ቨርቹዋል ላቦራቶሪ ወይም የኮምፒውተር ላቦራቶሪ የምንላቸውን ዩኒቨርሲቲያችን በመንግስት በጀት ከሚያገኘው እድል በተጨማሪ ከዓለም አቀፍ ዩኒቨርሲቲዎች ጋር በተለይ አሜሪካን ሀገር ከሚገኘው ቱሊን ዩኒቨርሲቲና የማይክሮሶፍት ጋር በመተባበር የአፕ ፋክተሪ ኢንስቲትዩት ነበረው። በዛ ውስጥ በጣም ዘመናዊ የሚባሉ የኮምፒውተር ላቦራቶሪዎቻችንን እንደዚሁ የዚህ ወራሪ ኃይል ሰለባ ሆነዋል ማለት ነው። በዩኒቨርሲቲውም በአጠቃላይ ከ11 ቢሊዮን ብር በላይ ዋጋ ያላቸው ንብረቶች መዘረፋቸውንና መውደማቸውንም ነው ዶክተር መንገሻ የተናገሩት። የገበያ ንረቱን እና ኢንፍሌሽኑን ሳናስብ ባሉበት ሁኔታ እንኳ በተገመተው ወደ ከ11 ቢሊዮን ብር በላይ ሊያወጡ የሚችሉ የላብራቶሪ ቁሳቁሶች፣ ወርክሾፖች፣ የኮምፒውተር ቁሳቁሶች እንዲሁም የግንባታ ውድመቶችን ጨምሮ በገንዘብ ወደዚህ መጠን የሚጠጋ ነው። ይሁን እንጂ ዩኒቨርሲቲው በዘላቂነት እንደ አዲስ እንዲቋቋም እየተሰራ ሲሆን የመማር ማስተማር ሂደቱ ግን በሶስት ወራት ውስጥ እንደሚጀመርም ተናግረዋል። ምንም እንኳ በነበረው ደረጃ የምርምር ቁሳቁሶቻችንን አምጥተን በከፍተኛ ሁኔታ ምርምር እያደረግን በወርክሾፖችና ላብራቶችን መጠቀም ባንችልም መማር ማስተማሩን ለማስቀጠል ግን በፍጥነት ስራ እየሰራን ነው። እኛ በአጭር ጊዜ ውስጥ ዩኒቨርሲቲ ወደ መማር ማስተማር ሊገባ የሚችልበትን እድል ከመንግስት ጋር ከዓለም አቀፍ ተባባሪ ተቋማትና ግለሰቦች ጋር እየተነጋገር ነው። አይ ቲንክ ወደ መማር ማስተማር ለመግባት ረዥም ጊዜ አይወስድም በእኛ እንቅስቃሴ። ነገር ግን ተቋሙን መልሶ ሳይሆን በእኛ አስተሳሰብ አይ ቲንክ ይሄ የጥላት ኃይል የምናሳፍረው ፕሮባብሊ ተቋማችንንም ሪኢኖቬት አድርገን የተሻለ ተቋም ለማድረግ ነው ጥረት እያደረግን ያለ ነው። እሱ የተወሰነ ጊዜ መውሰዱ አይቀርም፣ ግን መማር ማስተማሩ እየቀጠለ የሪኢኖቬሽን ስራ መቀጠል እንደምንችል አምነን ነው ወደ ስራ የገባ ነው። ይሄን ለማድረግ ማርሻል ፕላን ነው እያዘጋጀን ያለ ነው። የወሎ ዩኒቨርሲቲ ከመጀመሪያ ዲግሪ እስከ ፒኤችዲ ወይም ሶስተኛ ዲግሪ ድረስ ከ30,000 በላይ ተማሪዎችን ተቀብሎም በማስተማር ላይ እንደነበር ከዩኒቨርሲቲው ያገኘነው መረጃ ያመለክታል። ለአዲስ ሚዲያ ኔትወርክ ለተጠናቀረው ዘገባ ስማቸው ተበጀ ከደሴም